ምዕራፍ 6 ቁጥር 10 በተረፈ በጌታና ብርቱ በሆነው ኃይሉ አንክሩ ለመበርታት ምን እናርክ መበርታት አለባችሁ የሚል ግዴታ ያለበት ቃል ተሰጥቶናል በርታ በርቺ ኃይል ይኑርሽ አንክሪ ተባለ ምን እናርክ ዛሬ በአጭሩ እናገራለሁ የእግዚአብሔር እሳት እዚ ይመጣል ለመዳን የሚሆን ኃይል ለመፈወስ የሚሆን ኃይል ለመበርታት የሚሆን ኃይል ለመስፈር የሚሆን ኃይል ለማደግ የሚሆን ኃይል ለመስፋፋት የሚሆን ኃይል ለስኬት የሚሆን ኃይል ለክብር የሚሆን ኃይል ለሞገስ የሚሆን ኃይል አላቅም ለእያንዳንዱ ነገር ምን ያስፈልጋል ኃይል እሱ ኃይል ዛሬ እላያችሁ ላይ ኮኔክት ያደርጋል የእግዚአብሔር ቃል ኤፌሶን ምዕራፍ 6 ቁጥር 10 ላይ በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ ይላል መደበኛው ትርጉም አዲሱ ትርጉም በተረፈ ነው የሚለው በቀረውስ የሚለው በተረፈ በጌታና ብርቱ በሆነው ኃይሉ ጠንክሩ በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ በተቀረውስ የሚለውን ወይም በቀረውስ የሚለውን በተረፈ ግን በተረፈ ማለት የሆነ ነገር ሆኖ ተብሎ ይሄ ጉዳይ ይሄ ነው አንድና አንድ ሁለት ነው በቃ ምንም ልታመጣ አትችልም በተረፈ ግን ብለ እንደምታወራው ማለት ይሄ ሁሉ ተብሏል እንዲ ተብሏል እንደዛ ተብሏል እንዲ ተወርቷል እንዲ ተብሏል እንዲ ሰራል ተብሏል በተረፈ ግን በጌታና ብርቱ በሆነው በኃይሉ ችሎት ምን ያላችሁ የጠነከራችሁ እስኪ አንድ ሰው ዛሬ እጠነክራለሁ ይበል ዛሬ እበረታለሁ ይበል ዛሬ ኃይል ይሆንልኛል ይበል ዛሬ ጠንካራ ይሆንልኛል ይበል የመጣሁት ለዚህ ነው ይበል ዛሬ በሉሴ ኃይል ይሆንልኛል ጠንካራ ይሆንልኛል አሜን ጳውሎስ ለኤፌሶን ሰዎች ይሄንን ቃል የነገራቸው ከላይ ብዙ ነገር ብሎ ነው ታሪክ የተቀየረ ብላችኋል አንዳንድ ጥያቄ ያለብን ስቲል እየጠበቅን ነው ብላችኋል እንዲህ ብላችኋል እንደዛ ብላችኋል በቃ እንደዚህ ያላችሁት እንደዚህ ነው ብሎ መልስ ከሰጠ በኋላ በቀረው ወይም በተረፈ ግን በጌታና በኃይሉ ችሎት ምን ያላችሁ የበረታችሁ ወይም የጠነከራችሁ ሆኗል ምን ይያለ ነው በርሱ ኃይል ጠንክሩ በርቱ ይያለ ነው በመኃይል እሺ የእግዚአብሔር ኃይል በሉ በመኃይል ነው ጠንክሩ የሚለው መልእክቱ በርሱ ኃይል ጠንክሩ ነው እዚህ ጋር ያለን ኃይል እናንተን ምንም ያረግ ነው የሚያጠነክር ነው እኔ አሁን ቆይ እስቲ እዚህ ውስጥ በርታ ብል የሚያበረታ ነገር ከሌለ እየተነሳ ሽምልምል ብለ መውደቀ አይቀርም ኢንኬዝ አንድ ሰው አሁን የሆነ ዊክነስ ቢኖርበት የመቆም ችግር ቢኖርበት በሽታ ቢኖርበት ተነስ በርታ ብለው እየሞከረ ምን ይላል መልሶ ይወድቃል ስለዚህ መልሶ እንዳይወድቅ የሚያረግ ምን ያስፈልገዋል ኦኬ ታንክ ዩ አሁን እሱ ነው የሚሆነው ዛሬ የምትጠነክሩበት ምን የምትበረቱበት ምን የምትበረቱበት ምን የምትጠነክሩበት ምን ኦኬ ይሄ ኃይል ታዲያ የት ነው ያለው ለመበርታት ምን እናርክ መበርታት አለባችሁ የሚል ግዴታ ያለበት ቃል ተሰጥቶናል በርታ በርቺ ኃይል ይኑርሽ ጠንክሪ ተባለ ምን እናርክ ዛሬ በአጭሩ እናገራለሁ የእግዚአብሔር እሳት እዚህ ይመጣል ለመዳን የሚሆን ኃይል ለመፈወስ የሚሆን ኃይል ለመበርታት የሚሆን ኃይል ለመስፈር የሚሆን ኃይል ለማደግ የሚሆን ኃይል ለመስፋፋት የሚሆን ኃይል ለስኬት የሚሆን ኃይል ለክብር የሚሆን ኃይል ለሞገስ የሚሆን ኃይል አላቅም ለእያንዳንዱ ነገር ምን ያስፈልጋል ኃይል እሱ ኃይል ዛሬ እላያችሁ ላይ ኮኔክት ያደርጋል ራሄል አለቀሰች መጽናናት እንቢ አለች ለማዳን ኃይል በጇ የለም አንድ ነገር የሆነ ነገር የምትፈልጉት ነገር ለመቀየር የሚያስችል ኃይል ያስፈልጋል አለበለዚያ ብዙ ሰው የሚያለቅሰው ለምን ይመስላችኋል ማስቆም ስለማይችል ማልቀስ ፈልጎ አይደለም
يهونا مفلقون نجر لماغنيت ماسكومي اللبت نجر كالاسكومكو تالك سالة تازن على تنجد على تبساج على غرقدات متال علاقم بچاغن لماسكوم حيل خليل بك اندزانو متون زاريغن يمت فلقوتن مدرق يمت جلوبت حيل زاري تقبل الله ايه بروفيسي نو اي بروفيساي زاري تقبل الله ይሄንን ለማግኘት የሚሆን ኃይል ይሆንላችኋል ይሄ ኃይል ያለው እናንተ ጻድቃን ይሄ ኃይል ያለው የእግዚአብሔር መንፈስ ውስጥ ብቻና ብቻ ሰው የእግዚአብሔር መንፈስ ካልተገናኘው ኃይል አይኖረው መጽሐፍ ቅዱስ بحواري أسرا مرافا أسرا زتين قدروا لتلاي اندازي ملقال تغنيا لاتشو أولوس بحواري أسرا تلاي اللوتن سوى تغنيا تشونا بزونا غير كالا تشو بحالا أندان دك مزامورتنا غنيا إلا ديسايبلوش ناغنيا ديسايبلوش تاكاشوش بدن بسموني بامنا تشو غيزي መንፈስ ቅዱስን ተቀበላችሁን አላችሁ እነርሱም አልተቀበሉም መንፈስ ቅዱስም እንዳለ እንኳን አልሰማንም አሉት በቃ ኪሳራችሁ እዚህ ጋር anybody who need a victory ድል የሚፈልግ ማንም ሰው እዚህ ውስጥ አለ ዛሬ የእግዚአብሔርን መንፈስ ተገናኝታላችሁ አሜን አላለ ማን ሰው እዚህ ውስጥ ያለ ሰው ተአምራት የሚፈልግ ሰው አለ እዚህ ውስጥ ዛሬ ቅዱሱን የእግዚአብሔርን መንፈስ ተገናኝታላችሁ እዚህ ውስጥ የሆነ ውስብስብ ነገር እንዲፈታ ትፈልጋላችሁ ዛሬ የእግዚአብሔርን መንፈስ ተገናኝታላችሁ እዚህ ውስጥ ያላችሁ የሆነ ከባድ አልወድቅ ያለ ተግዳሮት አለባችሁ የእግዚአብሔርን መንፈስ ተገናኝታላችሁ ዛሬ የመንፈስ ቅዱስ ቀን ነው ያን ጊዜ ኃይል ይሆንላችኋል አሜን አላለም አንድ ሰው የሚያምን ሰው ጮሆ አሜን ይበል እስኪ ጮሁና ኃይል በሉ እስቲ ትፈልጋላችሁ አጠገባችሁ ያለን ሰው ግድ የለም ወንድም እርግጠኛ ሆን የምትፈልገውን እርግጠኛ ሆን በሉት ምን እንደምትፈልግ እርግጠኛ ሆን ይልኝ በሉት አለ አንድ ሰው የሆነ የሚፈልገው ነገር ያለ ሰው አለ ግድ የላችሁም ለኔ አይደለም ለርሱ ንገሩት አለ ወይ ነው አለ የምትሉ ሰዎች ጮሁና አዎ በሉ ዛሬ እግዚአብሔር አምላክ መንፈሱን ከእናንተ ጋር ኮኔክት ያደርጋል አንድ ሰው አሜን አላለም ለምን መንፈስ ቅዱስ እንዳትሉ ሐዋርያ ሥራ ምዕራፍ 1 ቁጥር 8 ላይ መንፈስ ቅዱስ በእናንተ ላይ በኃይል ይወርድባችኋል ከዛስ ኃይልን ትቀበላላችሁ የእግዚአብሔር መንፈስ አገኘህ ማለት ኢሚዲየት ነው አክሽኑ አሜን ወዲያው ኃይል ይሆንላችኋል ዛሬ እግዚአብሔር አምላክ አድርጋለሁ ያለኝ እንደዚህ ነው የእግዚአብሔር መንፈስ በላያችሁ ላይ ይመጣል ይገናኛችኋል ወዲያው ኃይል ይሆንላችኋል ስሙኝ እግዚአብሔር አምላክ ሚነካው ሰው ይፈልጋል ዛሬ ሚነካካው ሰው ይፈልጋል የተዘጋጀ ሰው አለ ይሄንን አኖይንቲንግ በጌታ በኢየሱስ ክርስቶስም ኦይሉን በእግዚአብሔር እሳትና መንፈስ እግዚአብሔር አሁን እየነካ ነው ይሄ የነካው ሰው በጠቅላላ የእግዚአብሔር እሳት ይቀበላል መንፈስ ቅዱስ በላዩ ላይ በኃይል ይመጣበታል የጌታ መንፈስ ከሱ ጋራ ይገናኛል ይወላችሁ መንፈሳዊ ዓለም ወደድንም ጠላንም ቀድም እንዳልኳችሁ በፖይንት ኦፍ ኮኔክሽን ነው የሚገናኘውና የሚሰራው ለምሳሌ እንኳን የብርሃኑ ዓለም የጨለመው ዓለም አንተን አታክ ለማድረግ ሲፈልግ ወይ ፎቶህን ማግኘት አለበት ወይ ጨርቅሽን ማግኘት አለበት ወይ ስምህን ማግኘት አለበት ወይ የሚቀባ ነገር ይዞ መምጣት አለበት ወይ አንተን መጥቶ መጨበጥ አለበት ወይ ደግሞ የሆነ ድመት መላክ አለበት ብቻ ግን የሆነ አንተን ማግኘት የሚችልበት
سموي بدم لمن دنو ندزيونو كاراچو يميا غناي مسمر ياسفلغوال منفس عالم لا زاري فلغاچوم ساتفلغوتم بغديتام بوديتام ساتاوقوت انانته ساتسمو انانتن كچلمو عالم غار يانكاكا يتينيوم يچلما غمد ودياو يقرطال እናንተ ግን ከእግዚአብሔር መንፈስ ጋራ መገናኘት ይሆንላችኋል አንድ ሰው ይሄ ዘይት ላይ ላይ በመጣ ጊዜ የእግዚአብሔርን መንፈስ ይገናኘዋል ጮክ በሉና አሜን በሉ እስቲ እጄ ላይ በሉ እስቲ እሳት ይመጣል that's why ቆ ብዙ ሰዎች በጨለመው ዓለም የሆነ ንክኪ ለመፍጠር አገር ያቋረጡ ሰሜን የሚሄዱት ሱዳን የሚሄዱት መንፈሳዊ ዓለም እመነው ግድ የለም መነካካት አለበት ዛሬ እጆቼን በላይ ላይ አረጋለሁ ይሄ ዘይት ይነካ አሜን በመነካካት ውስጥ ኃይል ተቀበለ ትሄዳለ አሜን ላይህ ላይ ያለው ነገር መፈራረስ ይጀምራል የተዘጋ በር መከፈት ይጀምራል በሽታ ከላይ ላይ መነሳት ይጀምራል ታሪክ መቀየር ይጀምራል ወደ ክብር ወደ ከፍታ መውጣት ይጀምራል የእግዚአብሔር እሳት ያገኛል አንድ ትልቅና ያልተለመደ ነገር በህይወታችሁ ላይ መሆን ይጀምራል መዳሃኒት የሆነ ነገር በህይወታችሁ ላይ ሊመጣ ነው አንተም ምትፈልገውን አንቺም ምትፈልገውን አላቀም ግን ዛሬ የናንተ ቀን ነው በመነካካት ውስጥ ይሄ አኖይንቲንግ ኦይል እላያችሁ ላይ ሲመጣ እግዚአብሔር አምላክ ህይወታችሁን የሚቀይር አንድ የምትፈልጉትን መሻት እግዚአብሔር በህይወታችሁ ላይ ያረጋል ነው ይሆናል ለሚል ሰው ጮህ አሜን ይበል ከዚህ በላይ ጮክ በሉና ይሆናል በሉ እንኳንኛ እንኳን አንተ ኢየሱስ ክርስቶስ የመንፈስ ቅዱስ ዩኒቨርሲቲ መግባት ነበርበት እግዚአብሔር የሰጠውን ተልኮ ለመፈጸም ስለዚህ 40 ቀን በመንፈስ ቅዱስ ምሪት ወደ ምድረ በዳ ሄደ ይላል ኢምፓወር ለማ ወገኖቼ ያለ መንፈስ ቅዱስ የሚገለጥ ምንም ነገር የለም ሃይማኖቱ ቆዳውን ነው የሚቀረው ቆዳውን አሜን አንድ ሰው አሜን ይበል አንድ አንድ ፕሮግራሞች ማታ ድረስ የሚቆዩበት ምክንያት ከማታም የሚጀምሩበት ምክንያት ሰው በአሁን ሰዓት አይሸወድም የት ሄዶ ምን እንደሚያገኝ ያቃል እግዚአብሔር አምላክ ምስክሬ ነው ዛሬ መታችሁ ሞቋችሁ አለባችሁ አይደለም ተመለሱት የሆነ ሰው ሊያቀው ሊረዳው የማይችል አንዳች የሆነ ኃይል ተገናኝታችሁ ነው መጥተው ጨለማ ጠላት ሊፈራው ሊደነግጥበት የሚችል አንዳች መለኮታዊ ኃይል ተገናኝታችሁ ነው ከዚህ መጥተው አንዳች የእግዚአብሔር የመለኮቱ ኃይል ተገናኝታችሁ ነው ከዚህ መጥተው አንዳች ቅባት ተገናኝታችሁ ነው ከዚህ መጥተው እስኪ አንድ ሰው ጮሆ አሜን ይበል ሃሌሉያ አንድ ሰው አሜን ይበል አሁን ምን እንዳገኛችሁ ሳታቁ አንዳንዱ ሰው ወደ ሰፈሩ ሲሄድ ያ ነገር ያለበት ሰው ይሆነ አልተስማማኝ ማንተ አው ነ አልስማማ ወጣ ከሱ ላይ ተላላለ አንዳንዶቻችሁ ይል የምትናገሩትን ቃል የሚያከብር የሚያደርግ የእግዚአብሔር ኃይል ይገናኛችኋል አሁን እኮ ስማኝ ማንንም ሰው ተሰበር ሊል ይችላል ማንም ሰው ተነቀል ሊል ይችላል ተነቀል ሁላችንም እንግባባበት ትንሽ ፊደል ያለበት ቃል ነው ግን ተነቀል የሚለውን ቃል ኃይል እንዲኖረው የሚያረጋው ንክኪ ነው የምትናገረውን ቃል የሚለየው አሜን አላለም አንድ ሰው ኢየሱስ ክርስቶስ በመካከላችሁ ኃጢያት የሌለበት ድንጋይ አንስቶ ይውግራት አለ ልክ ሲናገር አዩና ድንጋያቸውን ጥለው ሄዱ ይላል የሚገርመው ነገር ይሄንን እኔ ለዋሎ ማንንም ሰው ይለዋል እሱ ሲለዩ ግን ለምን እንደ ተለየው ካላችሁ ሲናገር የሆነ እርቃን የሚያስቀር ራሱን ሰውየውን እንዲያሳይ የሚያረክ ኃይል አለበት የሰው አገልግሎቱ የሚወሰነው በሚገለጥበት ኃይል ነው በሚናገረው ንግግር አይደለም ዛሬ ነግራችኋለሁ ስሙኝ ዛሬ በኢየሱስ ክርስቶስም ይሄንን አኖይንቲንግ ኦይል እላዩ ላይ ያደረገ ሰው የተገናኘው ሰው እያንዳንዱ የህይወቱ ጥያቄዎች ዛሬ ይመለሳሉ።
እግዚአብሔር አምላክ ለእያንዳንዳችሁ ተአምራት ያደርጋል። የሚያምን ሰው ጮሆ አሜን ይሆናል ይበል። አያ ኩሳት ያቡራ ባዲያማስ ልብ ብላችሁ ስሙኝ። መንፈስ ቅዱስን ተቀብላችኋል ለምን ሳይሉት አይቀሩ። ምክንያቱም መንፈስ ቅዱስ በእናንተ ላይ በመጣ ጊዜ ኃይል ተቀበላላችሁ። የመጀመሪያው የኃይል መንገድ ከመንፈስ ቅዱስ ጋር መሆን። ሰው መንፈስ ቅዱስን ያባራል። ሰው መንፈስ ቅዱስን ሳያቀና አውቆም ሆም ብሎም ከቤተ ክርስቲያን ከሚሰራባቸው ሰዎች ጋር ጥል ይጀምራል። ያ ሰው ምንኛ ምስጊን ሰው ነው። እግዚአብሔርን ኃይል ለማየት እድል የማያገኝ እግዚአብሔርን ኃይል ለመገናኘት እድል የማያገኝ ምስጊን ሰው ሆኖ ይቀራል። የእግዚአብሔር መንፈስ ከሌለበት ሰው ምንም ነው። አንድ ሰው ጮሆ ምንም ነው ይበል። እስኪ አጠገባቸው ያለውን ሰው ነካርጉትና የሆነ ነገር እንዲሆን ትፈልጋለህ ይበሉት። ሌላ ሚስጥር የለም በሉት። የእግዚአብሔር መንፈስ በሉ አንተን ካገኘ ኃይል ይሆንልሃል። ይሄ ኃይል ደግሞ ታሪክን ይቀይራል። አሜን። ስንቶቻችሁ ይሄ ኃይል እንዲያገኛችሁ ትፈልጋላችሁ? ይሄ ኃይል እንዲያገኘኝ ፈልጋለሁ ሚል ሰው እጆቹን ያሳየኝ። የሆነ ነገር ሲሆን ምስክርነት ይዛችሁ ስትመጡ ማየት ፈልጋለሁ። ሱስ ያለባችሁ፣ የታሰራችሁ፣ በር የተዘጋባችሁ፣ በጣም ብዙ ሶሉሽን በህይወታችሁ እንዲሆን የምትፈልጉ ሰዎች የምስራች ነግራችኋለሁ። ስትነካው የሚያገኝህ ነገር አለ። ስትነካኪ የሚያገኝሽ ነገር አለ። ስትነካኩ የሚያገኛችሁ ክብር አለ። አንድ ሰው ጮህ መንፈስ ቅዱስ ይበል ኃይልህን በኔ ላይ እንድታመጣ አሁን እጸልያለሁ። ስሙኝ፣ ኃይል ያለበት ሰው ይጸልይ። መጸለይ ትወዳለህ ይበሉት አጠገባችሁ ያለውን ሰው። አዎ ገብቶኛል ለምን እንደማጸልይ ይበሉት። ትጸልያለህ መልስ የለም። ስለዚህ ብጸልይም ባልጸልይም ያው ነው አልክ። ስለዚህ ጸሎት አቆምክ አይደል? ዛሬ ኃይል ያገኛል። አንዳንድ ጊዜ ሰዎች እንደማይጸልዩ አቃሉ፣ በቤተ ክርስቲያንም በጉባኤውም ለምን እንደማይጸልዩ አቃሉ። የሚሰማ ስለማይመስለው የሚሰማ ጸሎት መጸለይ ዛሬ ከዚህ ቀን ጀምሮ ጀምራለሁ ሚል ሰው ማለት የሚሰማ ጸሎት መጸለይ ትፈልጋለህ? እግዚአብሔር ስትጸልይ እንዲሰማ ትፈልጋለህ? ከዚህ የተነሳ ጸሎት ሱስ እንዲሆንብህ ትፈልጋለህ? ማን ነው የጸሎት ሱሰኛ መሆን የሚፈልግ? በኢየሱስ ስም የእግዚአብሔር መንፈስ በላያችሁ ላይ ይመጣል። አንድ ሰው ጮሆ አሜን ይበል። ያዕቆብ ምዕራፍ 5 ቁጥር 16 ላይ ኤልያስም እንደኛ ሰው ነበረ ይላል። ኤልያስ መንፈስ አይደለም መልአክም አይደለም እንደኛ ምን ነበረ? ነገር ግን መጽሐፍ ሲነገር ኤልያስም ተንበርክኮ ወደ እግዚአብሔር ጸለየ ዘጋ ይላል። ምን ድን የዘጋው? ሰማይ። ሰማይ ሲዘጋ ምን ሆነ? ዝናብ ጠፋ። ለአንድ ቀን አይደለም ለሶስት ተከታታይ አመት ሰማይ ቆልፎ ቁልፍ ይዞ መንግስት የሚያስጨንቅ አገር የሚያስጨንቅ ህዝብ የሚያስጨንቅ ምን አይነት ሰው ነው? ምክንያቱም ዝናብ ለተከታታይ የተወሰነ ኢቭን ለአንድ አመት እንኳን የዘንድሮን ክረምት አንዴ ዝናብ ቢዘል ኢትዮጵያ ውስጥ በሚቀጥለው ከባድ ረሃብ ስታርቬሽን ነው የሚሆነው። ረሃብ ነው የሚሆነው። የሚያበቅል ነገር የለም። እሱ ግን ሶስት ክረምት ነው እንዳይዘንብ ያደረገው። ፒፕል አር ዳይንግ። ዝም ብሎ እኮ ምን ብሎ ተንበርክኮ ከዛሬ ጀምሮ ነግር ያለው አሉ ሰማዩ ዘጋው አሉ። ኤልያስ እንደኛ ምን ነበረ? 40 ቀን ጾም ጸሎት ይዞ አንዳንድ ሰው መዝጋት አይችልም። ለምን? የሱ ጸሎት ሳይሆን የሚጸልየውን ነገር የሚያጸና መንፈስ ነው ሰውየው የሚያስፈልገው። ሰው ጸሎት የሚደብረው ሰው ጸሎት ጋዝ የሚለው መቼ መሰላችሁ? ምንም መልስ ሲጠፋ። ብጸልይም ያው ነው እኔ ብለ ለምን አጸልይም አልኳት። እኔ ብጸልይም ያው ነው ባልጸልይም ያው ነው። ስለዚህ ሳልጸልይም ያው ነው ስጸልይም ያው ነው። ምንድነው ምን ልጸልይ? ያው መፍትሄው አንድ ነው። መፍትሄው እዚህ ውስጥ አላችሁ። ለአንድ ወር ጸሎት ያቆማችሁ፣ ለሁለት ወር ጸሎት ያቆማችሁ፣ ከዚህ ከጸለያችሁ ሳምንት ይሆናችሁ፣ እቺ ጉልበታችሁ መሬት ከነካች አንድ ወር ይሆናችሁ። ዛሬ ምስራች ልንገራችሁ፣ ከዚህ ቀን ጀምሮ ጸሎት ትጀምራላችሁ። የጸሎት ሱሰኛና ራብተኛ ትሆናለህ። መንበርከክ ሱስ ይሆንባችኋል።
عند إلياس إخيار بمن فسوا يعني أشوا عند سوتشو إز إلي الله يبان إلياس مزجات بشار لم يكوا مكفت لم يكال دعمو إلياس إلي سمعتن كفت إلى يمي كفت يمي زجاس ونوس بيونيفرسنو لا عند سوار لم يسأليه يونيفرسو مدرلي اللون إشارنات يمدرلي اللون ملكام نجار ميكولف دمو كفت لقى ميكفتنو يا له من فكاد يا له من فكاد سو يوم نيلال يسأليهال سو يوم نالبت أي سما من فس كدوس لا ولا اللبت بلو بنجار أشيلي رجامي سيرجم لمسالي بلام سواد اللم كتمان ميرجمو لمسالي لمسالي دريدوس بينور يدريدو ترارا لهدو ودهز بوزورو دريدو انتقلا لكارجمو هلو نمسو مدركي شلال بلام اندزيانا صور لزينو بلاك ميبال بكافتنيا جنزب عند كتمان لم اسرائيل مولو رجم لمبويدا يافوكا لمسرعك لمن يبلام افندزي يرجمان افيونوكا اسمو كنتا غنيتو رغامين قال لمرغم مغنايت አለበት ያን ጨለመውን رغاميون ደግሞ አፉን መዝጋት የምትችለው ደግሞ አንተ ሲኖርብ ነው አካባቢ ላይ ያለውን ጠንቋይ እናንተ ሰፈር ያለውን ሰላቢ እናንተ ሰፈር ያለውን ደጋሚ በቡና የሚሰራውን በጫት የሚሰራውን በገራባ የሚሰራውን በሚረጭ የሚሰራውን በሚነፋ የሚሰራውን ቀጣርጎ ማቆም የሚችል ሰዓት በኢየሱስ ስም በእናንተ ይጀምራል ጮህና አሜን በሉ አሜን እኔ ሲጀምረኝ እግዚአብሔር ቅባት ያው ስፖርት ነበር ማሰራው ሲጀምረኝ በጣም የጸሎት ረሃብ እኔ ሳላቀው ለካ ላይ የወደቀ ነገር ነበር እና አንድ ቀን عند አስቸጋሪ ነገር ቤት ውስጥ የፈጠረ ነበርና መንፈሱ ቤት ያሉትን ሰራተኛ ልጆቹን ካላረድኩ ብሎ በር ይደበድባል ልክ እኔ በሳይክል ነበር የምመጣውና ዞርሰ ከዛ አካባቢ በከፍተኛ ፍጥነት የሆነ ሰው ይሮጣል ማን እንደሆነ አላወቅኩም እኔ ሳንኳኳ ይከፍቱልኝ ምንድነው ስል ልንታረድ ነው አሉ ማን ነው እከሌ የሚባል ሰው ከዛ ከፈቱልኝ ገባውና ወጣሁና ሲሄድ አይቻለሁ እንደዚህ ነው ሄደው ማለት የለም ከዛ በኋላ ወዴት እንደሄደ አላውቅም you know what to do ምን እንዳረኩ እጄን አነሳሁና አዛለሁ ካለበት ቦታ ናዚ ድረሳለሁ የኔ ድምጽ ለጎረቤት አይሰማም የናንተ ድምጽ አሁን እዛ ጋር ያለችዋን ሴት መጥራት አይችልም እነት ይጠራል አይሰማም የሰው ድምጽ ሊሚት አለው የእግዚአብሔር ነገር ሲኖርባችሁ ድምጻችሁ አሜሪካም ይሰማል አሜን ዛትስ ዋይ እዚ ቁጭ ብዬ ላስ ቬጋስ ላይ ያሉ ሰዎች አላያችሁም በዙም የሚያስመልሱ የሚጮሁ መናፍስቶች ዲስታንስ ኢዝ ኖት አ ባሪየር ርቀት ችግር አይሆንም ምን ላለ ሰው መንፈስ ቅዱስ ለቀባው ሰው አሜን እኔን ቃል ስናገር በዚ እየጠበቅኩኝ ከኋላዬ ይሄንም ያህል ሳንጃ ያዘ እንደዚህ ቀጥ ብሎ ነው እኔ ራሴ ሳይው ተብለጭልጮ ተፈትኛለሁ ያዞሮ ይሁን እንዴ ብዬ በናዝሬቱ ጌታ በኢየሱስም ጣለው ስል ግባ ስል ገባ ጸልዬ ዴሊቨር አድርጌያለሁ ያ ሰው እስከዛሬ ነፃ ነው ምን ልላችሁ ፈልጌ ነው ሰፈር ውስጥ ያለ ማጅራት መቼ ቀጥ ማድረግ የሚችል ቅባት ላያችሁ ላይ መምጣት ይችላል አሜን አላለም አንድ ሰው ማን ነው አሜን የሚል ሰው አሜን ቤት ውስጥ ያለ ዱርዬ ሆነባችሁ ልጅ ምናምን ይሆነባችሁ ሱሰኛ ይሆነባችሁ ዘጋው ካላችሁ ይዘጋል አሜን ተንበርክኮ ያለቀሰ እየለመነ ጌታን ይቀበላል አሜን አሜን አላለም አንድ ሰው ባክ እስኪ አንድ ሰው አሜን ይበል አሜን ለምሳሌ ሰው የሚዘርፈው ሰው የሚወጋው ሰው የሚገለው ስፒሪት ነው ምንም ሌላ ነገር የለም እውነት ነው አይደል ሰው ባይምሮ ሰው ላይ ካራ ማንሳት አይችልም ግን የሚያስነሳቸውን መንፈስ ግን በአፈት አሰማዋል አሜን እዚ ሰው ላይ የሚሰራ የሮበሪ የነፍሰ ገዳይ መንፈስ አዝጃለሁ
በአስቸኳይ እየሮጥክና ካልክ እየሮጠ ይመጣል። ምን ካለብ ነው ግን ዛሬ የሚያገኝሽ ቅባት ይሄ ነው። እኔ አላቅም እኔ አላቅም ግድ የለም ጣብተው እዚጋ የነካው ሰው ታድሏል። ኃይል ይመጣባል። ኃይል መቀባት የሚፈልግ ሰው ጮህ ኃይል ይበል። ማቴዎስ ምዕራፍ 6 ቁጥር 7 ላይ አህዛብም በመናገራቸው ብዛት የሚሰሙ ይመስላቸዋል እናንተ ግን ስትጸልዩ እንደነሱ በከንቱ አትድገሙ። ጸሎት ድግምት አይደለም በሉት ንግሩት ይገርሙ። ጸሎት ድግምት አይደለም በሉት ጸሎት የሚሰማ ነው በሉት። አሁን አንዳንድ ሰው ስለተናገረ ምን ምን ይመስለዋል አለ የሚሰማ ልፍለፋ አይደለም ጸሎት። ጸሎት ፖይንት አለው። አንቺ ጸልየሽ የሆነ ነገር ከሌለ ለምን እንደማት ሰማው ብለሽ አታልቅሽ አትዳረቂ። ጸሎቴ እንዲሰማ የሚያረቀባት ያገኘኝ ነው ማለት ያለብ አለበለዚያ አንድ አመትም ሁለት አመትም ሶስት አመትም አራትም አምስትም ሰባትም አመት ዝም ብለሽ ትናገራለሽ የሚሰማ ነገር የለም። ዛሬ ለኔ አይደለም ላንተ ብቻም አይደለም ለዘሮችሽ መልስ የሚያመጣ ቅባት በኢየሱስ ክርስቶስ ስም በአንተ ላይ በአንቺ ላይ በእናንተ ላይ በኢየሱስ ክርስቶስ ስም አሁን ያገኛቸዋል። በአኖይንቲንግ ቲቪ ቻናል አላያቻቸው ማንዳንዶቹ ሰፈር ውስጥ የፈውስ ፋብሪካ የከፈቱ እንትን ሲባሉ እሷ ጋር ሂዱ አንድ ሴት ሰምታችኋታል እሷ ጋር ሂዱ ይባላል። አንድ አኖይንቲንግ ይዛን ሄደችው የት ነው ሮቤ ነው ምናምን የሚባል ከተማ አኖይንቲንግ ኦይል ሰው ሁሉ ሲታመም እስቲ እሷ ጋር ሂዱ ይላል። የሆነ ነገር ተገናኝቷት ነው። አሁን አንድ ሰው እንደዚህ ይሆናል እዚህ ውስጥ የሰፈሩ ሁሉ ፕሮብሌም አንቺ ጋር ነው የሚፈታው። የሰው እኔ እንደዚህ መሆን ፈልጋለሁ የሚሰው የሰፈሩ ሁሉ ጥያቄ እስቲ እሱ ጋር ሂዱ እስቲ እሷ ጋር ሂዱ እስቲ እሷን አናግሯት እስቲ እሷ ጋር ሂዱ እሷ ጋር መፍትሄ አለ የሚያስብል ቅባት በኢየሱስ ስም በላያችሁ ላይ ይመጣል። ኢየሱስ ይባረክ። ማን ነው አሜን የሚለኝ ሰው? እዚህ ውስጥ አሜን የሚል ሰው ፈልጋለሁ። ይሁንብኝ የሚል ሰው ፈልጋለሁ። ይደረግብኝ የሚል ሰው ፈልጋለሁ። ቅባት ፈልጋለሁ የሚል ሰው ሃሌሉያ። ኦኬ ስለዚህ ይሄን ቅባት ለመቀበል ወይም ደግሞ ይሄን ኃይል ለመቀበል መንፈስ ቅዱስ ወደ ህይወታችን የሚመጣበትን ሁለት መንገድ ነግራቸዋለሁ። አንደኛው በዚያው በሐዋርያት ሥራ ምዕራፍ 19 ላይ አንደኛው ጳውሎስም እጁን ጫነባቸው በእያንዳንዳቸውም ላይ መንፈስ ቅዱስ ወረደ በመንፈስ ቅዱስም ተሞሉ ይላል። ሐዋርያት ሥራ ምዕራፍ 19 ቁጥር 6 ላይ ጳውሎስም እጁን በጫነባቸው ጊዜ መንፈስ ቅዱስ ወረደባቸው በልሳኖችም ተናገሩ ትንቢትም ተናገሩ ይላል። አሜን። አሁን አንዳንድ ሰው አገልጋይ ዝም ብሎ በቃ ሲጫና አይቷል። በመጫን ምክንያት የሚገባውን የሚተላለፈውን የእግዚአብሔርን ኃይል ግን በደንብ ጄኒውንሊ ተረድቶት አይደለም። ስለዚህ የሚጭነው አይሆንም። ጳውሎስ ከጠየቀ በኋላ ምክንያቱን ተረዳ። ምክንያቱን ከተረዳ በኋላ እጁን በላያቸው ላይ ጫነባቸው መንፈስ ቅዱስንም ተሞሉ ይላል። ሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ መንፈስ ቅዱስ በወረደባቸው ጊዜ ምን ተቀበሉ ይላል? ኃይል ተቀበሉ። መንፈስ ቅዱስ እላይህ ላይ ወርዶ ኃይለኛ አለመሆን አትችይም። ኃይል አለመሆን አይችልም። በቃ ከተነካካሽ አለብሽ። ሁለተኛውና የመጨረሻው ዘይት ነው። እስኪ አንድ ሰው ዘይት ይበል። እዚህ ውስጥ ያለው የወይራ ዘይት ነው። አንድ ሁለት ሁለቱም የወይራ ዘይት ነው። የወይራው ዘይት በራሱ እላይ ላይ አይደለም በጠርሙስ አይደለም በእጅ በጋን ቢደፋብ በራሱ ምንም አይደለም። እኛ ያልነው ይሄ ዘይት የእግዚአብሔር መንፈስ ከገባበት ግን አንተ ላይ ሲፈስ አንተን ወደምትፈልግበት ያደርሳል። አሜን። ተሳለቁበት አንዳንቹ ዘይት ወጥ መስሪያ ነው ዘይት ምንድን ዘይት
زيتني أجا شنكرت منامن أهون قلد مونو أملا أني عندان دقيزي سوي قرمين يالندو إهنن لسنبت تماري لاني لما تشرش على لسبات تامتو بنقروت كذيبا لا يقبوال ما يقبان عرقونو ميقمتوت من ما لتاتشن اندوهن راسو عالتردوم مسالك يا رلم إيالكو يا اللوت الزي زيت لاي يكزيابهير منفس يمتعنا يعرفال هي زيت كرفبت جمرو anointing oil هونال يتكبا زيتي هونال قدم يويرا زيت نبرا كذا بحالا غن يتكبا زيت يتكبا مالت يكزيابيرن منفس يتشكم كزيابير منفس غار يتنكاكا زيت مالتنو ይሄ አላይህ ላይ ሲቀመጥ የልብህን መሻት ፈጽማል ምክንያቱም ወዲያው የእግዚአብሔር መንፈስ ያገኛል ማለት ነው ኦኬ የእግዚአብሔር ቃል በአንደኛ ሳሙኤል ምዕራፍ 16 ቁጥር 13 ላይ ሳሙኤልም የዘይቱን ቀንድ ወስዶ በወንድሞቹ መካከል ምን አለው ቀባው ምዕራፍ 16 ቁጥር 13 እግዚአብሔር መንፈስ ከዚያን ቀን ጀምሮ ከዚያ ቀን ማለት ዘይቱ እሱን ከነካበት ቀን ጀምሮ ከዛን ቀን ማለት ለሆኑ አንተን ከነካበት ከዚች ቀን ጀምሮ እሁድ የካቲት 10 2016 ከሰዓት በኋላ ከዚህ ቀን ጀምሮ ማለት ነው ከመቼ ቀን ይሄ ቀን መቼ ነው Hallelujah. ከዚያን ቀን ጀምሮ የእግዚአብሔር መንፈስ በኃይል በዳዊት ላይ መጣ ሳሙኤልም ተነስተው ወደ አርማቴም ሄደ ይላል ስራውን ጨረሰ በዳዊት ላይ ነው የሚለው ስም ያለው ሰው አለዚህ ውስጥ ስም ያላችሁ ከዚህ ቀን ጀምሮ በሉ ከዛ በዳዊት ፋንተ ያንተን ስም አስገባው ከዚህ ቀን ጀምሮ በይ በማላይ የእግዚአብሔር መንፈስ በኃይል ይመጣብኛል እኔ ሌላ ቀን አልጠራም የእግዚአብሔር መንፈስ ዛሬ ነው እየጠራ ያለው ከዚህ ቀን ጀምሮ ሌላ ሰው መሆን የሚፈልግ ከዚህ ቀን ጀምሮ ሱስ የተሰበረለት ሰው መሆን የሚፈልግ ከዚህ ቀን ጀምሮ በሽታ የሌለበት ሰው መሆን የሚፈልግ ከዚህ ቀን ጀምሮ ባለጠጋ የሚያረቀባት መሸከም የሚፈልግ ከዚህ ቀን ጀምሮ የነካው ነገር እንዲሳካለት የሚፈልግ ከዚህ ቀን ጀምሮ የተዘጋ በር እንዲከፈትለት የሚፈልግ ከዚህ ቀን ጀምሮ ክብር ማየት የሚፈልግ ከዚህ ቀን ጀምሮ ታሪኩ እንዲቀየር የሚፈልግ ከዚህ ቀን ጀምሮ አዲስ ነገር በህይወቱ እንዲጀምር የሚፈልግ ከዚህ ቀን ጀምሮ በኃይል መገለጥ የሚፈልግ አንድ ሰው ብድግ ብሎ ኃይል ይበል በኢየሱስ ስም ይሆንባቸዋል ከዛ በቃ የዘመርሽ ነው የምትሄጂው ቀብቶኛል እያልሽ ቀብቶኛል مانا بيا كورا باشي براديا ماس يسوس يبارك درو تاغلش يالطالشون اهون اندزي بلاش يودقال درو يلالو اندال رزم دز يلالو بتاعمال بزي اقطاچا يالا منامن يالا انتن يالا رزم يارغوتال ادلم ዘይ ማታውታለት ምንም አይደል ተገናኝ መጀመሪያ እሺ በኢየሱስ ስም በል በቃ ግልጽና አጭር እሱ ምናምን የለም የለም እሱ እሱ አንድ ሺኖ የሚባል እንትናዊ ነበር ሶማሊያዊ ነውና የናንተ ሃይማኖት ያልገባኝ ነገር አለ አለ አማርኛ ብዙ አይችልም ያው በኮልታፋ አማርኛ እንግሊዘኛ እየቀላቀለ ነው ምንድነው ሲል መተኛት አልቻልኩም የኔው ሻይ ይጮሃል አለ ኖርዌይ ይኖርና ዝም ብሎ ለማረፍ አንድ አንድ ጊዜ ኢትዮጵያ ይመጣል ጉሩቤቲ ውሾቹ እንዲጮሃሉ ይሆንን ሱ ሚሉን ነገር አለ አለኝ መጀመሪያ አልገባኝም አልገባኝም ምንድነው እኛ ሃይማኖት ውስጥ እንደዚህ የለም አልኩት እንዴ ተናደደ አለ እኔ ሰምቻለሁ እንኳን እኔ ውሾቹ አልተኝም ሱ ሲሉ ውሾቹ ወው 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 ይላሉ ሱ እና መተኛት አልቻልኩም ምንድነው ሚሉት ይላሉ ብቻ እኔ እንዴት እንደሆናል ከዛ ተዚህ ሲለኝ ለካ የኛ ልማድ አለ
ይሁን እንደዚህ እንደዚህ ሳቲዝ ካልክ የሚንኳኳ ቆርቆሮ የለም ምንም አይሆንም ካለብ ግን እንኳን ጠርተ ዙር ስትል ቻታ ካሪ ባዲያ እጅን ዘረጋ አካባቢ ታታታታታታ አቻት ያቆራ ባባ ያባ አንድ ሰው ኢየሱስ ይበልባካ አንተ ካለብ በጣም የምትናገረው ነገር እንኳን መጠንቀቅ አለብ ዛሬ የሚገናኛችሁ ሰዓት ፍርድ ስታወጡ ያሰባችሁ አደረራችሁ ምክንያቱም ብዙም ይሆን ነገር አለ ወጋው ካልክ በነጋታው አይኖርም ከባድ ነገር ነው ያላቀም እኔ ድሬዳዋ እየሰማችሁ ነው ወይ አፈረስኩ ካልክ አንድ የጽዳት ሰራተኛ የምትሰራ ሴት ነበረች ላይዋ ላይ እንዲህ አይነት ቅባት ተገናኝቷታል እና አለቃዋ ፊት እየከሰሰች አስቸገረቻት ከዚህ በፊት ነግሬያችሁ እንደሆነ አላቀ እየከሰሰች አስቸገረቻትና ከዛ መጨረሻ ላይ አለቃዋ ጠርቶ የመጨረሻ ማስጠንቀቂያ ምናምን ብሎት ከስራ ለመባረር ተጠራችና ቆመች አለቃዋን ሰደበች ብላ ላይ ነገረችው ጭራሽ ምን አገባው እሱ ምናምን አለቻለሁ አለቃው ተናደደ አስጠሩልኝ ተጠራች መጣሽ አንቺ እኔን ነው መስደዩ እስከዛሬ ስታጠፊ ዝም ባልኩሽ ጭራሽ ነን ባስቸኮይ ያለሽን ምናምን ምናምን ሰብስቢ ከዚህ አካባቢ እንዳላይሻል አረ እኔ አላልኩም ማለት ብለሻል እኔ አላልኩም ማን ያለው እከለይ ብሎ ጠራት መጣች ምንድን ያለችው ንገሪያት እንደዚህ እንደዚህ ብለሽ እንደዚህ ብለሽ አለቃዬ እንደዚህ ይሁን አላልሽም አላልችም እኔ አልኩ አለቻው እጇን አነሳችና ሞት ይገባታል ፈርጃለሁ አለች ሉጣ አው ወጣች ካን ደሞ ሂዱና ግደሉ አላልኩ ምን አደረራችሁ በሚቀጥለው ቀን መርዶ ተጠራች እዛ መስራ ቤት ውስጥ በክብር እሷ እንዳትናገራል እሺ አለቃው ራሱ ሌላ በስሩ አሁን ሄዳችሁ እንዳገሉ አይ አጠገብ ሲሪየስ ሄደ እንዳገልብሎ ሞት እንዳጠራበሎ ዶንት ኮል ፋየር እኔ ይሄዱ ግደሉ አላልኩም በደም ተረዱ እኔ ይያልኩ ያለሁት እውነተኛ ነገር ላይ ሲመጣ ዘጋው ካልክ ይዘጋል ዮ ዝም ብሎ ያኛ ላይ ማለት ከፈትኩ ካልክ ይከፈታል አነሳው ካልክ ይነሳል ካልክ ይበቃል ፍራስ ካልክ ይፈርሳል ተናስ ካልክ ይነሳል የምትናገረውን ቃል የሚያደርግ መንፈስ ላይ እንዲመጣ ከፈለክ እጆችን አንሳና ከዚህ ቀን ጀምሮ በል ተናገሩ ከዚህ ቀን ጀምሮ በል ከዚህ ቀን ጀምሮ በላይ ላይ የእግዚአብሔር ቅባት አሁን በሎ ያገኘኛል አንድ ደግሞ ሰውየውን ስም አልነግራችሁም አንድ አገልጋይ ስም ስለምታጠፉ አልነግራችሁምና ኦኬ እንደዚህ ነው ኦኬ እንደዛ ነው ያስቸገረው ኦኬ እጁን አነሳና በናዝሬቱ ጌታ በኢየሱስ ክርስቶስ ስም ከዚህ ቀን ጀምሮ እዚህ ከተማ ላይ እንዳይኖር እንደ ተርባ አባረርኩት አለ። በንጋታው በሄደበት ቦታ ሁሉ የሆነ ነገር ቆሞ ያያል። እየሮጠ እየጮሆ ቤቱ ይገባል። በሚሄድበት አገሩ ፈራው። ልብሱን ይዞ ሻንጣውን ምን ነው ሲባል እዛ አገር ሲሆን ያልተለመደ ነገር ማየት ጀምሯል ወደዛ ዞር ያልሸናም አላል። ያው ጠንቋዩን እንደ ተርብ ዛአዲላና ካርዲያቮሽክላ ፕራዲያማ እጆቻችሁን አንሶ ለሌላ እሳት መጣ ማለት ኦቶሪቲ መጣ ማለት ነው መተተኛው ደጋሚውን አስማተኛው እንደ ተርብ ከሰፈር ላይ ከአካባቢ ላይ ከመንደር ላይ ከከተማ ላይ ከተራራ ስር ከውሃ ላይ የሚያባር የእግዚአብሔር ቅባት በኢየሱስ ስም
በላይ ላይ ይመጣል በነገራችን ላይ የእግዚአብሔር መንፈስ በኃይል ቀባ ማለት በመለኮታዊ የእግዚአብሔር ስልጣን ተቸራሃል ማለት ነው። አሁን ጴንጤ ማተኮር የሚገባው ቅባት ላይ ሲሆን ማተኮር የሚገባው የማይገባው ነገር ላይ አትኩር። ሃይማኖተኛው በቸርች መጣል ይሄዳል ቸርች ጋዝ ጋዝ አለው እንንተና ከኋላ ተነስተው ፎቅ ይሰራሉ እሱ ወዴታች ነው ለምን እሱን የሚያነሳ ነገር አልተገናኘም። How can you poor እንዴት ብለ ነው አንተ ዳምቶ ነው እንዴት ብሎ ነው እዚጋ ያለው ላይ እንዴ አንተ ወዴታች አይሆንም። አጠገባ ያለው ሰው ግዴለም ዛሬ ተነካካ በሉ ለሌላ የሚመጣው ቅባት በሉ ከባዶነት በሉ ወደ ንብረት ባለቤትነት ከባዶነት በሉ ወደ ከተማ ገዥነት ከባዶነት በሉ የምትፈልገው ነገር የሚያሳካ የሚያስፈጽም የእግዚአብሔር ቅባት በሌላ ይመጣል። ያላችሁ ኢና ሀዳቡራ ባሲያክሎ ቪሻ ፕራዲም አይ ኮል ማኒ ገንዘብ እጠራለሁ አባቱ ለዚህ ስራ የሚሆን ገንዘብ አላቀም አይ ኮል ማኒ እያልክ እየጸለይክ ከሶስት ቀን በኋላ ደግ አቤት ማን ነው አንተን ፈልገን የመጣው ምንድነው መተኛት አልቻልኩ ምን ዝም ብለ 200 ሺህ ብር ስጠው ስጠው ይለኛል ጌታ ይባርክ አስገባ ምንም ነገር ጣርተ ነው መታመጣው አሜን ለምን አሜን አይለኝም እሱ ምንም ነገር ጣርተሽ ነው መታመጪው ተጠርቶ የማይመጣ ምንም ነገር የለም መቼ ነው ግን ካልከኝ ስትነካካ ብቻ ነው ያ ቀን ደሞ ይሄ ቀን ነው አሁን ሰው እኮ ያልገባው ጸሎት አያ አስተማሪዎቹ ጸልይሉሃል ኦኬ እሺ ጸልያለሁ ትጸልያለህ ግን ምንም አይሆን ዋናው ጸሎት ነው የሚጸልይ ሰው በመድራችን ላይ ጠፋ ጸልዩ ጸልዩ በቃ ልብ ተነክቶ እሺ ብለ ጀመርክ ጀመረ 10 ቀን አየው 20 ቀን አየው ምንም የለም በቃ የሚያስተምረው ትምህርት ውሸት መሰለ አየ እንትኑ ውስጡ ያለው ኤሌመንት ጠፍቶ ነው ውስጡ ያለው ቅመም አሜን ለምሳሌ ሁለት ሃይድሮጅንና አንድ ኦክሲጅን ሲቀላቀል ምን ይሆናል ውሃ ይሆናል ከሃይድሮጅኑ አንዱ ከጎደለ ውሃው ቢተር ይሆናል ወይም ደግሞ ጫዋማ ይሆናል ሰው ማይሆንበት ይሆናል ወይም ደግሞ ውሃ አይሰራም ምንም ኤሌመንት መጉደል የለበትም ከውስጡ የሆነች ነገር ከጎደለች አይሰራም ይወለ ከንግግሩ ውስጥ የጎደለው ነገር ምንድነው ካልከኝ ከነገረህ በኋላ ከዚህ ቅባት ጋር የሚያነካካ ሰው የለም ካልተነካካ ደግሞ የምትናገረው ነገር አይሰራም ሲያንሶ ጆቹን እንደዚህ ያንሳ በተለይ በተለይ መኪና የሚፈልግ ለምን ባጃጅ አይሆንም የሆነ ንብረት የሚፈልግ ሰው እጆቹን ያንሳ ዛሬ በሎ የእግዚአብሔር ቅባት በላይ ላይ ይመጣል ከዚህ ቀን ጀምሮ እጠራለሁ እናገራለሁ ከዚህ ቀን ጀምሮ የምናገረው ነገር ይሆናል እጆቻችሁን አንሱ ይሄ አመት ሳይልቅ በሉ ይሄ አመት ሳይዘጋ 2016 ሳይልፍ በስሜ አንድ ተሽከርካሪ ይገባል ይሄን ፕሮፌሲ አመነ ሰው ይሆናል የሆነ ሊብሬስ ይሰራል ይያየው ነው የሆነ አንድ ሰው አረ አሜን አላለም ባክ የሰው ንብረት አትቆጥርም የራስህ የራስሽ የራይ ለምንድን ነው እንደማይሆን መታስበው እንደንትና ማላቸው አብሮ የተፈጠረ የለም ለሌላ ላይ የሚመጣው ቅባት ግን የምትፈልገው ነገር ወደ አንተ የሚስብ አይደል ነው በናዝሬቱ ጌታ በኢየሱስም ከዚህ ቀን ጀምሮ በእጥረታት ኖሩ የምትፈልጉትን ነገር ትጠራላችሁ ይመጣል የምትፈልጉትን ነገር ትጠራላችሁ ይገባል ቤታችሁ አንድ ሰው ጮሆ አሜን ይበል ዋናው ነገር የምትጸልየውን ጸሎት የሚፈጠር ቅባት ነው ያስፈልጋል እሱ ቀን መቼ ነው እኔ ዛሬ አንድ ሰው ይቀባል ብሎኛል እኔ አንድ ሰው ሲመሰክር መስማት ፈልጋለሁ
يا سونينين ميلسوچ اوه امين يبل يا سونينين ميلسوچ اوه امين يبل يا سونينين يميلسو يمتل سيت يميل يوندم اغزابير املاك مسكرنا يهنلطال سمون قبات قبات كفتنيا يهونه يريدمشن باور الله ريدمشن باماريا مواجهت مالتنو لمثاله بخمسة عمت اجه يمايغباون بامستور اجه ليامطال لمثاله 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 يني منفساي لج ات مسي يمتنداو ماكينا 4.5 اسك 5 مليون بر نو اهون 5 مليون بور 20 شي بر بتاتراقمو اباكن ماننم يابازالين بتنشو 20 مت ياسفلغال 5 مليون كاغنيو بوحالا ك 20 مت بوحالا ب 5 مليون لغزا ستيد ك 20 مت بوحالا ويا انتالهم كالله غن كالش غن 5 مليونو 50 مليون ليهون يچلال 5 مليون يزت غبا ديال سمام ديت هاجر نبر كانته ايه ماكينه 50 غبطوال يلوال مالت انتونو يلتطال قبات سيرور غن 20 عمت طبقه 5 مليون اتراقمه هيده يمات غزاون نجر كزي قبات بوحالا 20 عمت وده 2 ور يا هنا شاولاي ايه كبر ايه كبر يا هيا عمت بهولت ور الجلي مطال يو منور يجمركو وين منور متجمرو قبات ياغني لتانو على بلزا اند مانيوم نورمال سو بغيزي هيدت نو نغر متاغنيو ሁለት ጸጉር ካወጣህ በኋላ በሊሞዚን የምትሄድበት ጊዜ ቢመጣ ምን ያረጋል? የሚያስፈልግህ አሁን ነው። አንድ ሰው ጮህ አሁን ያስፈልገኛል ይባል። አንቺ ጎብጠሽ ጎብጠሽ ሻንሲው እንደ ተሰበረ መኪና እንደዚህ በምትሄጅበት ሰዓት እዚህ ጋር ቪኤት ቢመጣ ፖርች መኪና ቢመጣ ምን ያረግልሻል? መሰናበትሽ ነው እኮ የሚያስፈልግሽ ይሄ አመት ሳይወጣ ነው ዮ ዮ ዮ ዮ ዮ አይ ማለት ነኝ የሚያስፈልግ ይሄ አመት ሳይልቅ ነው እንዴት እንደሆነ አንዳጠይቀኝ የእግዚአብሔር ቅባት የምትጠራውን ነገር ያይ ቅባት በሉ ዘመን የማሳጠር ዘመን የማቀረብ تلك ملكوتا ياكم الله لازينوكو كزي وهالا بسم بيتي نور سيت ما نسطو كيت امتيتشي مالكوت بيت باون سات 11 مليون غبطوال 11 مليون لماغنيت بما بازات علشلوم راسين كميامن بتوس عرفي كيراين يكف انداتل انديت اندونا اتاكم قال اغزابيرن كمغنايت بفيت يا اغزابير سرا بهونوت اغزابير متتواوق قلب እግዚአብሔር ኤልሻዳይ ነው ከተባለ አንተ ለምን ደም ተጣራጣረው ዛሬ ላይ ላይ የሚመጣው ቅባት የምትፈልገው ነገር በጊዜ ርዝመት ሳይሆን ባጭር ጊዜ እጅ ላይ ያመጣል ባምላክ ፍት ጮህ ለምነ ሳትቀበል ወደ ጌታ አትሄድም አንተ ተቀበለ ነው የምትሄደው አንቺ ተቀበለሽ ነው የምትሄጂው በኢየሱስ ስም ይሆናል ምን ነው አንድ ሰው አሜን ይበለኝ ምን ነው አንድ ሰው አሜን ይበለኝ من نو عند سو امين بيلين anointing can have the big redemption power amen አሁን ይወል ቆቦቶልኝ እንትን ተከጥሬ ከዛ በኋላ እንዴት ነው እስቲ እንዴት ነው ሂሳቡ ራሱ ዘመድ የለኝ ዘር የለኝ ደውዬ እስቲ ላከምለው የለኝ ምን አመትሉ ሰዎች የምስራች ከዘመድ በላይ የሚሰራ ቅባት ትገናኛላችሁ ከወገን በላይ የሚሰራ ቅባት ያገኛችኋል ይሄ ከወገን በላይ የሚሰራ ቅባት
ከወገን በላይ የሚገናኝ ቅባት ከወገን በላይ የሚገለጥ ቅባት በኢየሱስ ስም ያገኛቸዋል። አንድ ሰው ጮሆ ቅባት ይበልባካችሁ። ሰይጣን ከፍተኛ ጥረቱ ይሄን ቅባት እንዳታቀውና እንዳትገናኝ ይሄን ካገኘ አንተን ማስለቀስ እንደሚከብደው ያቃል እሱ ራሱ። ምክንያቱ ለምን ታለክሳለ? እምትፈልገውን ነገር ጮህ ሳይሆን አዘታ አመጣል። አንድ ሰው አሜን ይበል። ካናሚላ ዱቭራሲያ ፕሮክራባዲ አሜን አሜን። የአኖይንቲንግ ዳይሜንሽን ከፍ ያለ ነው። እስኪ አሜን በሉ። ከዚህ ቀን በኋላ በሉ ለምፈልገው ጉዳይ 20 ዓመት አልጸልይም ነገር ግን በሉ አዛለሁ። እስኪ አንድ ሰው ጮህ አዛለሁ በሉ። ስሙኝ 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 ስሙኝ። አጋንንት ምን በሉ ነው የሚለው? ቃሉ የሚለው አጋንንትን አውጡ። ምን በሉት? ውጣ። እስኪ ውጣ በሉ። ውጣ ማለት it is a command, it's not asking or begging አይደለም፣ ልመናም አይደለም፣ ትህትናም አይደለም። ውጣ command ነው። እስኪ አንድ ሰው ጮሆ ውጣ ይበል። እባክ አዳልሞቲ ሆይ ከሷ ላይ እባክ ውጣ በሉ አላለም። ይሁን እንዴ? just command አንድ ሰው ጮስት ውጣ ይበል። እቅባት ያረፈበት ሰው ያዛል አይለምንም። እስኪ ከዚህ በኋላ አለምንም በሉ። አዛለው በሉ። በረከት በሉ። አዛለው። ክብር በሉ። አዛለው። ፋይናንስ በሉ። አዛለው። የተከፈተ በር በሉ። አዛለው። በረከት በሉ። አዛለው። እያዘዝኩ በሉ እኖራለሁ። የሁሉም ማጥቢያ ቤተ ክርስቲያን አድራሻና ቦታ ቁጥር 1 ቢሾፍቱ ወንደርስ ብራንች። አድራሻ ቢሾፍቱ ቀበሌ 02 ቃጂማ ድልድይ አካባቢ ያገኛል። የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። ቁጥር 2 አዲስ አበባ ሚራክል ብራንች። አድራሻ አዲስ አበባ ሳሪሳቡ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት። የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን። ቁጥር 3 ድሬዳዋ ሊብሪቲ ብራንች። አድራሻ ድሬዳዋ ቀበሌ 04 ገንደቆሬ ገንደሉኒ ሰፈር አባ ዮሐንስ ትምህርት ቤት ወረድ ብሎ አብዱራሂም ጋራጅ አጠገብ ያገኙናል። የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። አኖይንቲንግ ቲቪ